ቱንዲ አይደለም። ሁለተኛ እንዳትጠይ። ሁለተኛ አዎ እንዳትጠይ። እጇ ይቆስላል ሲያጥብ። እንዴ? ለምን? እዛ ስታጥበው ይቆስላል፣ ያቃጥላታል። ለምን በላብት አለጥፋት? ፕላስተር አያድናትማ። አንቺ ልብሱን እየተናታ ለማመጣል አታቆሚም። በጣም አሁን ነውና አሁን እንደዚህ ላክልሽ አለው። እንዴ ፕላስተር መለጠፍ ይሻላል። እቃ ለመጣል ለምን እቃ የምትጠይው አንቺ? ባትጥይስ? ባይታጠብስ? ከዛ እኮ እጁ አይቆስልም። ባይቆሽሽስ? አዎ ባይቆሽሽስ እኮ ለምን ፕላስተር መለጠፍ ላይ ትገቢያለሽ? ዶንዴ አዳምጪኛ፣ ካሁን በኋላ እንዳትጥይ። ሸለምን ማለት በል እስኪ። ና አንድ ላይ ቁም። አንተ በል መጀመሪያ። ሸለምን ምጣ። በትክክል ይበላ። እሺ በላ በላ በላ። ምን ሸለምን ምጣ። አንተ በለው እስኪ በትክክል። አንተ ለስ ሸለምን ማጥ ሸለምን ጣጥ በል ሸለምን ጣጥ እዚህ በል ማቲ በል እስኪ ሸለምን ጣጥ የቱ ይሻላል? ሸለምጣጥ በላት። ሸለምጣጥ በል። ሸለምጣጥ ሸለምጣጥ በል። አነ ነገ አታ አንተ በል። ሸለምጥማጥ ሸለምጥምጣ። እቺ የምትመለኮታት ውዷ ባለቤቴ ናት። አንቺ ምንድን ነው ያልሽኝ? ግን ቅጣት ነው። አላግዛትም። ቤት ውስጥ ምን አድርጋኝ እንደወጣች ልነግራችሁ አልችልም። ይኸው ምላስ ፈንታውታለች። ባይዘ ምላሷ በጣም ረዥም ነው። አሁን ቶሎ በይ፣ ሰዓት ረፍዶብኛል። አይበቃሽም? አገቢም ጠብቁ። ይመጣው ያው እንግዲህ ቅድም ተናግራኝ ምናምን ሄደችው፣ አሁን እየመጣች ነው። እንግዲህ እስኪ ነይ ነይ፣ ግቢ። ዝም በይ ነይ ግቢ። ያው ማንን ነው ቅድም የተሳደብሽው? ሌሊቱ ሳይነጋ ቀስቀሰሽ ቁርስ ብለሽ ደገምሽ ካልጋው ውስጥ ለመውጣት ቸግሮሽ መቅኔ የሚባል ጨራርሰሽ አዘር መጠው መዘዱሽ አጣው ሎተሪውን አጣው። ሌው አንደኛ አጣ። ምን ነው ባለ 3 ማይታ አፋርታማ። ሁለተኛ ስስኪ ባለ 2 ማይታ አፋርታማ። ሶስተኛ አፋርታማ ብል የህዝብ ማለሻ። ሶስተኛ አጣ። ምን ነው ባረው ግዞ እድልም የሶስተኛ